ልጅነት ደራሲ ዘነበ ወላ ተራኪ በቀለ ዳኘ ክፍል አራት ባልና ሚስት አረ ይሻልሻል ይሻልሻል አበበ በቂላ ያገባሻል ጥላውን ገሰሰ ይድርሻል ልጆች ሆነን ከዘፈን አናቴ ላይ አንድ ትልቅ ጠባሳ አለ እማማ ማሚቴ ናቸው ድሮ ይፈነከቱኝ አሁን ድንገቴን ጠባሳ ስነካው በትዝታ ፈረስ ወደ ኋላ ሽምጥ ጋለብኩ ከጓደኞቼ ጋር እቃቃ እንጫወት ነበር ይህ ጨዋታ ሴቶችንም ይጨምራል እኔ ባል መቅደስን ሙሽራ አደረግኩ የእናቷ የማማ ማሚቴ ሻሽ አናቷ ላይ እንደ ቤሎ በክር ሸብ ተደርጎ ቁልቁል ተለቆ አጊጣለች አበባም ታቅፋለች በእኔ ቁምጣ ላይ ምንም አይነት ለውጥ አልተደረገበትም በግራ ትከሻዬ ላይ ያለው ውልቅ ውልቅ እያለ ያስቸግረኝ የነበረው ማንገቻ ከቀኙ ማንገቻዬ ጋር በልጥ ወደኋላ ታሰረ እኔና መቅደስ ጎን ለጎን ተቀምጠን እጆቻችንን ተቆላልፈዋል ሚዜዎቻችን በግራና በቀኝ ከአጠገባችን ተቀምጠዋል አበረሻቃ የቆርቆሮ ከበሮን እየደለቀ ሙሽራዬ ሙሽራ አበባ ይዘ በጊዜ ግባ እያለ ያዜማል የከበሮ አመታቱ ሰምሮለታል ኃይለ ሥላሴ ይሙት የማታጨበጭቡ ከሆነ ከዚህ እናባራቸዋለን እያለ ሲሳይ ጎቢጥ ሕፃናቱን ያስጠነቅቃል ኃይሉ ዶሮ ኃይሉ ዶሮ አታጨበጭቡ ይጥና በዚህ ጆሮ በሚዋጠን ድምፁ አዝማቹን ካላወረድኩ ብሎ ከዜማው ጋር ግብ ግብ ገጥሞ የድምፁ አወራረድ ባይሰምርለትም ፍንደቃው ከልክ በላይ ሆኖ ሙሽራዬ እያለ ሲያላዝን አብነት ባሪያው በአወራረዱ ተበሳሽቶ በካልቾ ለጋና ዝም አሰኘው ይጥና ሲነጫነጭ ባሪያው ፈገግ ብሎ በእፍረት አፍንጫውን እያላበው ምሳስ ከሚዘጋጃውን ሽርሽር ሂደው ይምጡ አለና የተሽኮረመመ ሐሳብ አቀረበ ኃይሉ ዶሮ ከሽቦ የተሰራውን የሙሽራ መኪና እያጠማዘዘ የውሃሊት ሄደና ሙሽሮቹ ልጅን አዘጋጀ ጥሩምባ የሞተርም ድምፅ እያሰማ አጃቢዎች ግልል ብለው መንገዱ እንዲለቁ ያስጠነቅቃል የተበጠሰ ማንገቻው እንዳይጠልፈው 10 ጊዜ እየመለሰ ወደ ኪሱ ይከታል ውሮም ሌላ የሽቦ መኪና ይዞ በአጃቢነት ተሰልፏል ቀውጢሳ በከረሜላ ወረቀት የተቀለለውን ጠጠር ለከበቡ ታዳሚዎች በተነላቸው ጭብጨባው ጦፈ ዘፈኑ ደመቀ እልልታው ቀለጠ በደንቡ መሰረት የኃይሉ ዶሮ ሹራብ ይዤ ከኋላ ተሳፈር ከጎኔ እጇን ከእጄ ያቆላለፈችው መቅደስ ተሳፍራለች ይዞቻችን በወሮ መኪና ተሳፈሩ መስፍን ፕሉቶ አንድ የተሸነቆረ ጣሳ እንደ ካሜራ አይኑ ላይ እየደገነ ገለል በሉ እያለ ሙሽሮችን በተለያየ አቅጣጫ ፎቶ ያነሳል በአጠገባችን ለጉዳያቸው የሚያልፉና የሚያገድሙ ትልልቅ ሰዎች ጭልጥ አድርጎ ከወሰዳቸው አሳባን ነው ለደቂቃም ቢሆን ወደ ገሃዱ ዓለም በመመለስ ምን ተገኘ ብለው ይጠይቃሉ አንድም ቀን ሲስቁ አይቻቸው የማላውቀው አባባ ጥራውን እንኳን ፈገግ ብለው ያሳድጋችሁ ለወግ ለማድረግ ያብቃችሁ ሲሉ ሰማኋቸው እማዬ ወደ ገበያ ስትሄድ ማን ናቸው ሙሽሮቹ ብላ ጠየቀች እኔ መሆኔ እንዳየች ውይ የኔ ፉንጋዬ ነው እንዴ ሙሽራው ቱ ቱ ከአይን ያውጣችሁ ብላ መርቃን ታዲያ ወዴት ነው የምትሄዱት ሲሳይ ጎቢጥ ሽርሽር አለና መለሰ እንዳትርቁ ብላ ፈገግ ብላ አስተዋለችኝ በኃይሉ ዶሮ ሾፌርነት ወደፊት ተጓዝን እየተጨፈረ ጉዞ እስከ አበራ ውስጥ ቤት ቀጠልና መኪናው ተጠምዞ ወደ ነበርንበት ቦታ መለሰ ጨዋታው እንደቀጠለ ነው ለምሳ የሰንሰል ቅጠል ቀርቦልን በቁርኪ መጠጥ ታደለ ደስ እያለን ተበላና ተጠጣ የምንበላውም የሆነ የምንጠጣው የውሸት ነበር እንደገና ዘፈን ተጀመረ ሚዜዎቻችን ተነስተው እስክስታውን አስነቁት በዚህ መካከል የመቅደስ ታላቅ እህት ልጃገረዷ ማዛ መጣችና በቃ ደክሟቸዋል አሁን ትንሽ መተኛት አለባቸው አለችና ማዛ ትኩሳቷን አጋባችብን ሙሽሮቹ እየተጨፈረልን ከብረንዳው ላይ ተነስተን እነ መቅደስ ቤት ገባን ማዛ አመሻሽታልን ታጣፊ አልጋዋ ላይ ጋደም አልን ይህን ጊዜ መቅደስና ጥማማ ማሚቴ ድምፅ ከውጭ ተሰማ
ማዛ እየሳቀች ከቤት ውስጥ ወጣች። እማማ ማሚቴ መቅደስ ክንዴን ተንተርሳ ጋደም እንዳለች አዩ። ክው ብለው ቀሩ። ዘንቢላቸውን በቁማቸው ለቀቁት። እሳት ለብሰው እሳት ጎርሰው አንት ቆሮቆ እንዳፉንጋይ ለመሆኑ ምን አስበ ነው ልጄን አቅፈ የተጋደምከው? አንት ምን አምንቴ ብለው ቁንጮዬን ጨምድደው ሽቅብ ሳቡኝ። እንደ ድመት እየጮኩኝ ተንጠለጠልኩ። መልስልኝ እንጂ ገና እምብርት ሳይደርቅ ምን ልታረጋን ነበር ብለው መዳብ ቀለበት ባጠለቀ ጣታቸው በኩርኩም ቆጉኝ። ፍንችር አልኩና በሳሎን ወለል ላይ ተዘረፍኩ። ኩርኩሙ ከአናቴ እስከ እግር ጥፍሬ ድረስ ዘልቆ ተሰማኝ። በጩኸቴ ሰማይ ምድሩን አናወጥኩት። መቅደስ ግር ብሏት በተሸበረ ስሜት ተጋድማ ታያቸዋለች። ተነሽ አንቺ ምናምንቴ፣ የምናምንቴ ልጅ ለቂንቂኑ ትደርሽበታለሽ፣ የዘር አይለቅ አሉና በጥፊ ሲመቷት ፍንችር ብላ መሬት ላይ ወደቀች። ከደስታ ወደ ሐዘንና ወደ እንዲህ አይነቱ ሽብር ለመሸጋገር ከደቂቃዎች በላይ አልፈጀም። በቁጣ የሚንጨረጨሩት እማማ ማሚቴ ከአናቴ ደም ፊን ብሎ ሲወጣ አይተው ጩኸታቸውን አቀለጡ። ጎረቤት እየተሯሯጠ ደረሰ። ምን ነው? ምን ተፈጠረ? ልጄን ገደልኩት አሉና አፈፍ አድርገው አንስተው እቅፍ አድርገውኝ ቆሙ። ተነባብረው በሩን ያጨናነቁ ጭንቅላቶች ከብዙ አይኖች ጋር ልቅ ብለው ይታዩኛል። ቀውጢሳው ሮጦ ሄዶ ከጉልት ለምትመለሰው ማዬ መፈንከቴን አረዳት። ፍትለክ ብላ ግርግሩን መካከል ደረሰች። ከማማ ማሚቴ እጅ ላይ ቀልባኝ የመጀመሪያ እርዳታ ይሰጠኝ ጀመር። የምጣድ ማሰሻ ካለበት ተፈልጎ መጣ። ጭንቅላቴ ተተኮሰ፣ ደሙ ቆመ። ወደ እኛ ቤት በሸክም ሄዱ። አረንቻታ ተገዛልኝ። አልጋዬ ላይ ጋደም ካልኩ በኋላ እናቴ ሁኔታውን አጣራች። ጥፋተኛ እኔ ሆኜ ተገኘው። በድርጊቱ በጣም ደንግጣና አፍራ አንተ እንኳን ያቀመሱ ባለጌ። እኔ ግን ጥፋቴ ምን እንደሆነ አልገባኝ። ካኳኋናቸው እንደተረዳሁት የሚያስቅ የሚያሳፍርና የሚያስደስት ነገር አለበት። ጉድ በሉ ፉንጋ የመቅደስን አበላሽቷት ነበር ይላላ ነው። የዘንድሮ ልጆች አያረጉትም አይባልም ይመልሳል ሌላው በጣም እየተገረመ። የምር እኮ ነው ልክ መርፌና ክር እንደሆኑ ወይዘሮ ማሚቴ ጉድሽን ይህ ያላቸው እናት ከች አሉ። አበስ ገበር በቁማቸው ዘንቢላቸውን ለቀው አጠገባቸው ባለው ዘነዘና አናቱን አሉት። አይ ጨከኑበት። አሁን እሱ ቢያገኛት ምን እንዳያመጣ ነው? ገና አንድ ፍሬ እኮ ነው። ያው ልብ እንቅርት ይመኛል አደል? ወፍራም ሳቅ አካባቢውን አናቀው። የጨከነችብኝ አለምነሽ ነበረች። እትዬ ባሎቴ ይግደሉት፣ በቃ ይገደል አለች እያለች ወተወተቻ። ጆሮዋ ስለማይሰማ ስትናገር ጮክ ብላ ነው። እኔንም ጠቋሚ ጣቷን እያወዛወዘች አይቀርልህም፣ ትገደላለህ። እማዬ እሺ ለማለት በምልክት ቋንቋ መለሰችላት። ፈርቼ እማዬን ቀና ብዬ ሳያት ሰብሰብ አድርጋ አቀፈችኝ። ብዙ ጎረቤቶቻችን ግን ጥፋቴን ሰምተው ወይ ጉድ ፉንጋ ይህን አደረገ ብለው ይገረማሉ እንጂ ሲሳይ ጎቢጥ ወይም መኩየ ቅጫጫው ፍራንክ ሰርቀው ፓስቴ በልተው የተገረፉ ዕለት የሚቆጡትን ቁጣ በገጻቸው ላይ አላየሁባቸውም። አባቴ ለፍርድም ለቅጣትም ችኩል ነበር። እናቴ ግን በፍትህ አበያይን ረገድ ከአባቴ ትልቃለች። ጉዳዮቹን አንድ በአንድ ካጣራች በኋላ ነው ወደ ብይን የምትሄደው። በዚህ መሰረት አባቴ ጋር የሚያስቀጣ ወንጀል እናቴ ጋር ምህረት ያስገኛል። ፉንጋይ አለችኝ ሰፈርተኛው ወደየቤቱ ከሄደ በኋላ እንዳደብቀኝ። ማን ነው እንዲህ አይነቱን ባለጌ ነገር እንድታደርግ ያሳየ? ሁሌም እውነቱን ለመናገር ታላቅ ኃይል ያላቸው አይኖቿ የሰራ አካላቴን ይመረምሩ ጀመር። ከቃቃ ጨዋታችን ዝርዝር ልጀምር ስል አቋረጠችኝና ተቃቅፋችሁ መተኛቱን ነው ያልኩት አለችኝ በኃይለ ቃል። መዓዛ ነች። መጀመሪያ መቅደስን ታጣፊ አልጋቸው ላይ አስተኛቻት። ከዚያም እኔን ታቅፋ ካጠገቧ አስተኛችኝ። ከዚያም ሳማት አለችኝ። ጉንጯ ላይ ሳምኳት። አፏ ላይ ሳማት አለችኝ። እጣኑ ቂርቆስ የስራዋን ይስጣት ይህች ምናምንቴ አለች እማዬ ለራሷ ያህል። እኔ ቀጥል። ከዚያ ወሸላይን ሳብ ሳብ አደረገችው ቁምጣዬን አውልቃ።
ስልማዬ ሳቋን ለቀቀችው። ሳቋ ድሮ የማውቀው አይነት የደስታ መግለጫ ሳይሆን የምሬት ነበር። ቱ ቱ አበስ ገበር እስኪ ራሷ ቂንቂን ያረች ጎረምሳ ማንጋጋቱን አንሷት ህፃናቱን ብልግና ታስተምራቸው አለች ወደ ጣራው እንዳንጋጠጠች። ማስረዳቴን ቀጠል። ከዚያ ጠቋሚ ጣቴን ቀጥ አድርጌ ያሳየዋል። እሷም በቃ ብላ ገስጻኝ ማብሰልሰል ጀመረች። እማዬ ምርመሯ እንዳጠናቀቀች ስለገባኝ ዝም አልኩኝ። የአባቴ የሸማ ገበያ ፍለጋ ከሄደበት አልተመለሰም። እሱ ከመጣ የተፈነከትኩበትን ጉዳይ እንደገና ማጣራት ይጀምራል። የአባቴን ባህሪ ጠንቅቃ የምታውቅ እናቴ ቀድማ እራት አብልታ አስተኛችኝ። የድሮ ሰዎች በጣም ይከባበሩ እንደነበር አስታውሳለሁ። በልጅ ጉዳይ መቀያየም ይፈጠር፣ በልጁ ፊት አይነጋገሩ፣ አጥፊውን ወይም ተበዳዩን ልጅ ገለል አድርገው እውነተኛ ጉዳይ ላይ ይወያያሉ። በሸምጋይ አማካኝነት የችግሩን ምንጭ ይመረምራሉ። ይቅር ለእግዚአብሔር ተባብለው እንደ ጥቁ ተዋደው ተፋቅረው መኖር ይጀምራሉ። እኔንም የዚያኔ ደግ አደረጉ። ቢመቱም እናት ናቸው። እማዬ ትበለኝ እንጂ ችግሩን በነጋው እንደሚመረምሩት ገምቻለሁ። ያ ጣፋጭ መራራ ትዝታዬ ግማሽ ምዕተ ዓመት ሊሞላው ጥቂት ዓመት ነው የቀረው። ይሁን እንጂ የባልና ሚስት ጨዋታ ትናንት የተከናወነ ያህል አሁንም ጎልቶ እንደሚታየኝ የማማ ማሚቴ የመዳብ ቀለበት ማህተሙን አናቴ ላይ አኑሯል። ከሀሁ እስከ ወንጌል እየተሰደቡ የተገረፉ መማር መቼም ለእኔ ሜሎ ድራማ ነው። ጄራል ደፓርቲዬ ፈረንሳይ የሲኔማ ተዋናይ። እነሆ ትምህርት ቤት ገብቼ እንደገና የመማሪ ጉዳይ የግድ ሆነ። ግዴታው የፈጠረውም እኔ በተከታታይ ሰሞን የሰራኋቸው መጥፎ ተግባሮችና ያጋጠሙኝ አደጋዎች ነበሩ። አንደኛው በመዓዛ ገፋፊነት ከመቅደስ ጋር ባለጌ ስራ ለመስራት መስማማቴ ሲሆን፣ ሌላው ከኃይሉ ዶሮ ጋር ተጣልተን ፊታችንን በኃይል ተመነጫጨር ነው። እንዲሁም የተሰጠ እህል ስጠብቅ እሺ አትበሉ የሹም ዶሮ ነኝ ያለው የአናጢው የአባባ መሹ ዶሮ ከንፈሬን በመንከሱ የደረሰብኝ ሙክስል አደጋ፣ ሌሎች ችግሮችን ተደራራቢ ቄስ ትምህርት ቤት መግባትን ጉዳይ አፈጠነ። ወላጆቼ በትንሽ በትልቁ ጉዳይ መደናገጡ ተደራርቦባቸዋል። በየቀኑ ከሚከሰት ነፍስን ከስጋ የሚለይ ችግር ለመገላገል እኔን ቄስ ትምህርት ቤት ማስገባቱ መፍትሄ እንደሆነ ወላጆቼ ጎረቤቶቻችን ጋር መክረዋል። እኔም ጥፋቴን ስለተቀበል ቄስ ትምህርት ቤት መግባቴ ጥሩ እንደሚሆን ገመትኩ። ዝግጅቴ እንደ ቀድሞ በፍጥነት ተከናወነ። በቅዱስ ቂርቆስ ቤተ ክርስቲያን ውስጥ በሚገኝ ቄስ ትምህርት ቤት ሊያስመዘግበኝ ይዞኝ የሄደው አሁንም አባቴ ነበር። ይህንን የህይወቴ ምዕራፍ ለመቃኘት በቅርቡ ወደ ሰማዕቱ ቅዱስ ቂርቆስ ቤተ ክርስቲያን ዘልቄ ነበር። ቤተ ክርስቲያኑ በአሁኑ ጊዜ ታድሷል። ምዕመናን ጸሎት የሚያደርሱበት ቦታ በጥሩ ሁኔታ ተገንብቷል። ቤተ መቅደሱ ከሙታን አምባ በግንብ አጥር ተለይቷል። ድሮ ችግኝ የነበሩ ተክሎች ዛሬ እድሜ ጠገብ ዛፎች ሆነዋል። በልጅነቴ አንድ ተማሪ ፊደል እየቆጠረ የቀብር ስነ ስርዓት ሲፈጸም ይመለከታል። ጉልት የሚገበያዩ ሰዎች በቅርብ ርቀት ይታያሉ፣ ጫጫታቸውም ይሰማል። አቃቢቶች ከመቃር ቤታቸው ወጥተው ፍርፋሪያቸውን ካብ ላይ ሲያሰጡ ያስተውላሉ። ፊደል የምንቆጥረው በደወል ቤት ውስጥ ሲሆን ፀሐይ ሙሉ ለሙሉ ወጥታ መለብለት ሲጀምር በርጩማችን ይዘን ጥላ ወዳ ጠላበት አቅጣጫ እንድንዞር የኔታ ያዙናል። ለኔታችን ፀሐይ ሰዓታቸውም ጭምር ነበረች። ለረፍት የሚለቁንም ሆነ ለምሳ ወደ ቤታችን የምንሄደው በፀሐይ ጥላ አለካካቸው ነበር። በሀሳብ ሲመሰጡ ወይም ሲቆዝሙ አለቃችን ያስታውሳቸዋል። የፊደል ዘር ለመለየት በምንጣጣርበት ወቅት ትኩረታችንን የሚስቡ በርካታ ጉዳዮች ይከሰታሉ። ለቀብር ወደ ቤተ ክርስቲያኑ የሚገቡ ለቀስተኞች ሲጫጫሁ ትምህርታችንን አቁመን አለቃቀሳቸው እናያለን። ወይም አንዲት ለዕለት ውሏ የምትሯሯጥ አይጥ ከካቡ ስር ትወጣና አፍጣ ታይናለች። አንዱ ሕፃን እንዳያት አይጥ ብሎ ይጮኋል። ወደ አፈጠጠበት አቅጣጫ እናፈጣለን። ቀልባችን ለዋይጧ ላይ አርፎ ጸጥ እንላለን። በማንጎላጀት ላይ የነበሩ ኪኔታም ጫጫታው ጋብ ሲል ይነቃሉ። ተማሩ ብለው
አለንጋቸውን ሲሰነዘሩ ጫፉ ያረፈበት ልጅ የተመታ አካሉን እያሻሸ ማልቀስ ሲጀምር እንደገና መንጫጫታችንን እንቀጥላለን። ብዙም ሳልሰነባበት ሀሁን አጠናቄ ሀግዕዝ ሁጋኤ መማር ጀመርኩ። ይሁን እንጂ በዘመኑ ትምህርቱን የምንማርበት ስልት በልጅ አቅም የሚሸከሙት ባለመሆኑ ታከተኝ። ልጅን አባብሎ አግባብቶ በጨዋታ መልክ የሚገበይ ትምህርት ባለመሆኑ ጠላሁት። ልክ ወላጆቻችን በዚህ በልጅነት ጊዜ ጭናችን ላይ አስቀምጠው አፍንጫችንን ሰንገው አብሽ ወይም ወተት አልያም መድኃኒት እንደሚግቱን ሁሉ ሁሉም ነገር የሚካሄደው በግድ በመጋት ነበር። በዚህ ወቅት ምንም የልጅን ፍላጎት በመከተል የሚካሄድ ነገር አልነበረም። በዚህ ምክንያት ከአባቴ ጋር ነጋ ጠባ መጨቃጨቅ ጀመረ። እናቴ መማር እንደሚጠቅመኝ ለማሳመን ትወተውተኛለች። እድሜ ልኬ እንዲያሸንፈኝ የተፈጠረው አባቴ ግን በኃይል ያስገድደኛል። ይሁን እንጂ የእናቴ ፍቅርም ሆነ የአባቴ ኃይል ትምህርቴን እንደወድ አላደረጉኝም። ፈረስን ወደ ወንዝ መውሰድ ይቻላል፣ ውሃ እንዲጠጣ ማድረግ ግን አይቻልም እንዲሉ የተለያዩ ሰበብ አስባቦችን እየፈጠርኩ ከትምህርት ቤት ቀራለሁ። ቅዳሜና እሁድ ጤናማ የነበርኩ ልጅ፣ ስቧርቅ ስስቅ ወላጆቼ አስደስት የነበርኩ ህፃን፣ ሰኞ እታመማለሁ። ከትምህርት ቤት ስቀር አፍታም ሳልቆይ ድናለሁ። በዚህ ወላጆች ያዝነው አይነ ጥላ ይኖርበት ይሆን ተባብለው መወያየታቸውን አስታውሳለሁ። ሰኞ ማለዳ ከእንቅልፌ ብነቃም ትምህርት ቤት ላለመሄድ ጸጥ ልና ደፍጣለሁ። ይህንን ባህሬን አሳምራ የምታቆም ማዬ ፉንጋይ ተነስ፣ 6 ሰዓት ሆኗል ትለኛለች። ክንብንቤን ሳልገጥ በተቃውሞ አጉተመትማለሁ። በዚህ ጊዜ ዜራሞ ብላ ትጠራለች። እንደ ኳስ ነጥሬ ካልጋዬ ላይ ወርድና ቁምጣዬን መታጠቅ እጀምራለሁ። አባቴ የተጠራበት ጉዳይ ቀድሞውኑ ስለሚያውቀው ወይ ሳይል ከሸማኔ ጉድጓድ ሲወጣና ፊቴ ሲደርስ አንድ ይሆናል። እንፋጠጣለሁ። ፊቴን ተጣጥቤ የጠዋት ፀሐይ ሳልሞቅ ቁርሴን እንደነገሩ ቀማምሼ ጉዞ ጀምራለሁ። አባቴ አርጩሜ ይዞ ይከተለኛል። ፊደሌን በርጩሜንና ውሃና አሹቅ የተሞላ ጠርሙሴን ይዤ መጓዝ ጀምር መኩተምተምና ቀስ እያልኩኝ ማልቀስ ጀምራለሁ። አባቴ አርጩሜውን አንድ ሁለቴ ያሳርፍብኛል። ያን ጊዜ ጩኸቴን አቀልጠዋለሁ። አባቴን በተራው ማነብነብ ይጀምራል። እኔ ግን ምን እንደሚል አይገባኝም። ሂድና ተማር፣ አሁን ምን የሚያስለቀስ ችግር አለብህ? እንደ እኔ ገጠር ብትወለድ ኖሮ ከጎን ታገኛት ነበር። አለማወቅ ጋሼ፣ ወደድክም ጠላህም እኔ በህይወት እስካለሁ በግድ ትማራታለሁ። ጮክ ብዬ አለቅሳለሁ። አንጀቱ እያረረ አሁንም አንድ ሁለቴ ያሳርፍብኛል። ፍጥነቴን እጨምራለሁ። በማይማሩት አብሮ አደጎቼ በጣም እቀናለሁ። ውሮ ደስ ባለው ቀን ነው ወደ ትምህርት ቤት የሚሄደው። አባቱ ወታደር ስለሆኑ ኦጋዴን ዘምተዋል። እናቱ ማማ ወርቅ ውሃ ደግ ስለሆኑ አይቆጡትም። ሴምላል የትምህርት ቤት ደጅ ረግጦ የሚያውቅ አይመስለኝም። ንፍጡን ሽቅ ብዬ ማገ የአይን አር ባልደፈነው አንድ አይኑ አፍጥጦብናል። ፊቱ ላይ ዝንብ እያደነ የጠዋት ፀሐይ እየሞቀ በመገረም እኔና አባቴን ይመለከተናል። ሊታጠበት ያወጣ ውሃ የሞላ መወዘጃ ከፊቱ ተቀምጧል። በፀሐይ ለብ እስኪልለት እየጠበቀ ነው። ቀጢሳው እንደኔው ጠዋት ተነስቶ አልማርም ቁርሴን እያለ ይጮኋል። መንደርተኛው ኡፍ ደሞ ነጋለት የፊደል ተራራው እያሉ ያላግጡበታል። ምንጊዜም ቁርሱን ከበላ በኋላ ነው ፊቱን የሚታጠቡ። አባቱ አባባ በየነ በመስክ ስራ ብዙ ጊዜ ከቤተሰብ ይለያሉ። እናቱ በመንደርተኛው ግፊት ትንሽ ያስገድዱትና ይተዉታል። ጠንክረው ጫን ካሉት ድንጋይ አንስቶ እስከ መወርወር ይደርሳል። ለእሱ መድኃኒቱ አባቱ ነበሩ። አባቱን ሲያይ የሚገባበት ነው የሚጠፋው። እንደ አጋጣሚ አባቱ አዲስ አበባ ከሰነባበቱ ትምህርት ቤት የምንቀረው ልጆች ሁሉ እየቀሰቀሰ ትምህርት ቤት እንሂድ የሚለን እሱ ነበር። አባቴ አለማወቅ ወደ ብርሃን ሲሉት ጨለማን ይመኛል። የማትረባ ፈጠን በል፣ እኔ እንደ አንተ አልሞላለኝም፣ የምጣደፍበት ጉዳይ አለ ብሎኝ እርምጃ እንድጨምር አንዴ ሾጥ ያደርገኛል። አባቴ የሚለው ብርሃንና ጨለማ አይገባኝም። ትምህርት ቤት የማይሄዱት ጓደኞቼ የጠዋት ፀሐይ እየሞቁ እያየኋቸው ነው። እኔ ግን ጥላ ውስጥ ተቀምጬ እንድማር እየተገደድኩ ነው እያልኩ በሆዴ ይህንን እንቆቅልሽ ለመፍታት እሞክራለሁ። አንድ ቀን በአባቴ ልምጭ ታጅቤ ወደ ቄስ ትምህርት ቤት ሲሄድ መንገድ ላይ ቀለም ቀቢው አባባ ታደሰ አገኙ። መሰላል ተሸክመዋል።
በኮሮጆ ቢጤ ምሳቸውንና ቀለም መቀቢያ ሙሬዎቻቸውን አንግበው እየተጣደፉ ምንድን ነው ዜራሞ ብለው ጠየቁት። ቆም ብለው አልማር እያለ አላቸው። መብረቅ ድንገት እንደወረደበት ደንግጠው ፉንጌ በሬ የሆነ መቅረት ትፈልጋለህ ብለው ጠየቁኝ። መልሴን ሳይሰሙ አወይ ልጅነቴ የምትመለስ በሆነና አባቴ እንዲህ የገረፈ ተማሪ ቤት በወሰደኝ አይ የልጅ ነገር ሆኖ ነው። ዜራሞ ግረፈው ግረፈው፣ የአሁኑ ዱላ ሬት አይደለም ማር ነው በማለት ለህመምተኛ መድኃኒት እንደሚያዝ ሐኪም አባባ ታደሰ ዱላ አዘውልኝ በጥፊያ ወደ ጉዳያቸው ተጓዙ። አባቴ ምክራቸውን ሰምቶ በአዲስ ኃይል አባረረኝ። እኔ ቱስ ቱስ እያልኩኝ አላፊ አግዳሚው ግማሹ እየተጸየፈኝ አስተዋዩ እያዘነልኝ ቅዱስ ቂርቆስ ደብር ደረሰ። የኔታን በአለንጋ ተቀበሉ። የእሳቸው ከረር ያለ በመሆኑ በቁሜ በርጩሜንና ጠርሙሴ ለቀኩና አለንጋው ያረፈበትን አካሌን አሻሻት ጀመርኩ። አባቴም ህመሜ ተሰምቶት ስክትት አለ። የኔታም አዩትና አይዞት አቶ ዜራሞ፣ ዱላ የማይበጀው ለሸክላ ብቻ ነው አሉ። በዚህ አስታከው የኔታ ከአባቴ ጋር ትንሽ አወጋለ። ስለ አይነ ጥላ ያነሳባቸዋል። አይደለም ሲለግም ነው፣ ሰፈር ማውደልደሉን ለምዶ ነው ብለው አባቴን ያጽናኑታል። አባቴ በፍቅር አይን ሰረቅ አድርጎ ያየኛል። እኔም በንዴት በበገና አይን አፈጥበታለሁ። እሱም አርጩሜውን ጥሎ ወደ ዕለት ተግባሩ ይዘልቃል። በዚያን ወቅት በየዕለቱ እየተመዘዘ የምገረፍባቸው ልምጮች ቢጠራቀሙ ኖሮ አንድ ምጣድ አስምተው በኋቃ ሙሉ ሊጥ ያስጋግሩ ነበር ብዬ ገምታለሁ። የኔታም ያረፈደውን ቀጥተው ተማሩ ሲሉ ያዙናል። ሀሁ የሚማረው ከሚያስተምረው ጋር ተጣምሮ ይቆጥራል። ሀግዕዝ፣ ሁካኤ፣ አቦጊዳ፣ መልእክተ፣ ወንጌልና ዳዊት በየብጤው በመሆን ፊደላቱን መቁጠር ይያያዛል። በቄስ ትምህርት ቤት ህይወቴ እኔና አብሮ አደጎቼ የሚያስደስተን ቀን እምዬ ማርያም በ21 የምትነግስበት ዕለት ነበር። በዓሉ እንደ ነገ ሊሆን በዋዜማው ልጆች ነገ የእመቤታችን ንግሷ ነው፣ ስለዚህ ትምህርታችሁን እንድትገልጽላችሁ ጸበል ጻድቋን እናደርሳለን ሲሉ የኔታ በሚቀጥለው ጠዋት 4 ፍራንክ ከወላጆቻችን ተቀብለን እንድንመጣ ይነግሩናል። የሁላችንን ቤተሰቦች ያለምንም ጥያቄ ይሰጡናል። በ21 ጠዋት ማንም ሳይቀሰቅሰኝ ይነቃሉ። 4 ፍራንኳን ከአባቴ ወይም ከእናቴ ተቀብዬ ጭብጥ አድርጌ ይዛታለሁ። እጄ ውስጥ ሳንቲሟ በላብ ትጠመቃለች። ከሰፈሬ ልጆች ጋር ተጠራርተን ወደ ትምህርት ቤት እንሄዳለን። ቤታቸው ቅርብ የሆኑ ልጆች የሻማን ቆርቆሪያ እና ሳህን ያመጣሉ። ገበያው እዚያው በመሆኑ የሚፈለገውን በፍጥነት ይሸመታል። ሻይ ይፈላል፣ ዳቦ ይባረካል፣ ከሁለቱም እንድንቋደስ ይደረጋል። በዚህ ዕለት እጅ በጆሮ የለም፣ መንበርከክ የለም፣ እጅን ዘርጋ የለም፣ ቂጥን አዙር የለም፣ በአጠቃላይ ግርፊያ የለም። በነፃነት ስንጫወት ብለን በጊዜ ወደ ቤታችን እንመለሳለን። ሌሎች አስደናቂና አስደሳች ዕለታት ደግሞ በፍልሰታ ጾም ሰሞን ይመጣሉ። እኔ 16ቷንም ቀን ቁርብ ነበር። በዚያ ሰሞን የኔታ አረንጋም ሆነ የቤተሰብ ቁጣ ይቀራል። አንድ ነገር አጥፍቼ አባቴ ቢቆጣ እንኳን ተው ቆርቧ ስትል እናቴ ትከለክለዋለች። እሱም የቃጣውን እጅ ሰብሰብ ያደርጋል። ረስቼው ቁርሴን የበላሁ ዕለትም ቢሆን እቆርባለሁ። የኔታ 4 ሰዓት ላይ የምቆርበውን እንድንሄድ ሲፈቅዱልን ቁርሳችሁን በልታችሁ የምትቆርቡ ካላችሁ ትቀሰፋላችሁ ሲሉ እየሰማው ለቁርባን እወጣለሁ። ከዚህ መለስተኛ እስር ቤት ማምለጫ ስለሚሆን በጣም ብፈራና ብጠራጠርም ቁርቤ መቀሰፉን ትንሿ ህሊናዬ መረጠችው ይመስለኛል። ይሁን እንጂ ቤተ መቅደስ ውስጥ ከጓደኞቼ ጋር ተሰልፌ ስጋው ወደሙን ልቀበል ስል ልቤ መሸበር ይጀምራል። እግዚአብሔርዬ እባክህ አትግደለኝ እያል በወዴ ቀሳውስቱ የሚሰጡኝን ስጋ ወደሙን በአፌ ይቀበላለሁ። ወደ ቤት ሲሄድ አፌን ሸፍኜ ከልጆች ጋር ሳልላፋና እርጥበት ሳይነካኝ ይውላሉ። የሚጫወተውም በእርጋታ ነበር። ጀንበር እንደጠለቀች ቤት ገብቼ ራቴን በልቼ ግሬን ሳልታጠብ ባገኘሁት ውልቶ ጠረግ ጠረግ አድርግና ተኛል። በቆረኩ ማግስት ድብን ካል እንቅልፍ ላይ ነቅቼ ራሴን በሕይወት ሳገኘው እግዚአብሔር እንደማረኝ አምናለሁ። ዛሬም እቆርባለሁ። እሺ እንዳልክ ቁርሴን ስጭኛ
እንደ ሱማ ነውር ነው ተቀሰፋል ትናንትና የኔታም እንዳንቺ ብለው ይነበር እኔ ግን አለሁ ስላትናቴ በኃይል ተስቃለች በሳቋ መካከል መረታቷን መለከታለሁ ወደ ጓዳ ይዛኝ ገብታ ቁርሲን ትሰጠኛለች ልጆች ገብተው እንዳያዩኝ ጠብቂልኝ ስል ዘብ እንድትቆምልኝ አዛታለሁ ተመግቤ እንዳጠናቀቅ አንተንስ ማንንም አይችልህ የምትገርም ፍጥረት እያለች ነጠላ አጣፍታ ታከናንበኛለች ያለምንም ሸኝ ካብሮ አደጎቼ ጋር ወደ ትምህርት ቤት እንሄዳለን አስተሳችንና ተወዳጅ ለታት እንግዜም ቢሆን አጭር ናቸው ቶሎ ያልፋሉ እንደገና ከፊደል ጋር ትንቅንቅ እንጀምራለን ጠዋት ወደ ትምህርት ቤት መሄድ የሚቀፈኝን ያህል ማታ ወደ ቤት መመለስ ያስደስተኝ ነበር ልክ የምንለቀቅበትን ደወል ሲደወል ጓደኞቼ ሁሉ ቀድሜ ከቤተ ክርስቲያኑ ግቢ በሩጫ ወጣና አንደኛ ማለት ያስደስተኛል ይሁን እንጂ አንዳንድ ቀን በርጩሜን ወይንም ጠርሙሴን ረስቼ ወደ ቤት መለስ ነበር የዕለቱ ትምህርት ጊዜም የሚጠናቀቀው ህይወቴን በሙሉ በህሊና የተቀርጾ በቀረው አባታችን የጸሎት ነበር ከዚያም በወር አንዴ የምታሳርፈን መቤታችን ድንግል ማርያም ተማጽነን ማሳረጊያችንን በሰይጣን ጉሮሮ አጥንት ይቀርቀር በይኔታ ጉሮሮ ጠጅን ቆርቆሮ ብለን ሩጫችንን እናስነከዋለን በእንዲህ አይነት ስሜት ውስጥ እያለው ከአባት ጋር መንገድ ላይ ድንገት ከተገናኘ ምን ነው ጠዋት እንዲህ የሳክ ስትሄድ ባይ ይልና ሊያግዘኝ በርጩሜ ወይም ጠርሙሴን ይቀበለኛል ሳቅ የተጋብቶበት አብሮኝ እየሳቀ በፍቅር እጅ ለእጅ ተያይዘን ወደ ቤታችን እንሄዳለን አብሮኝ ቄስ ትምህርት ቤት የተማሩ ልጆች ጥቂቶቹን አስታውሳሉ ጃምቦና ሲራክ ቁንጮ ደግሞ የተለየ ገጠመኛቸው ምንጊዜም አረሳቸው ጃምቦ ከስቶቲንክ የተሰራ ትልቅ የጨርቅ ኳስ ነበረው ሁሌም በረፍት ሰዓት ውትድሮች ስንጫወት እሱ በረኛ ሆኖ እኔ ለጋለሁ የእሱ በረኛነት ፍቅር ተጋብቶብኝ እኔም በቅጡ ለማመድ ነበር ቤታቸው ከትምህርት ቤታችን አጠገብ ስለነበር በረፍት ሰዓት ውሃ ለመጠጣት ወደ ቤቱ ሲሄድ ያስከትለኝና እናቱ ከአሹቁም ከቂጣውም ብለውን ወደ ትምህርት ቤታችን ቶሎ እንመለሳለን እሱ በዚህ እድሜው ኃይለኛ ጡት የመጥባት ሱስ ነበረበት ይህንን አመሉን ዘወትር ስለማይበት ፉንጋይ ለማንም እንዳትናገርብኝ በእናት እያለ ሚስጥሩን እንድደብቅለት ይማጸነኛል እሺ እለዋለሁ ከልቤ ቆሎዬን የቃም እናቱ እንደማፈር የቃጣቸው አሁን በስተርጅና ቢቀረብህስ ይላሉ እንደ ምክር አላቅልሽም አንቺ ደግሞ ይልና ጡት ይጎርሳል ይህንን ልማዱን አባትየው በግድ እንዲያቆም አደረጉት በዚህ ምክንያት ጃምቦ አዘንተኛ ሆነ ፈዘዝ ማለትም ጀማመረው ጨርቅ ኳሷን ትምህርት ቤት ይዞ መምጣት ተወ ትምህርት የመቀበል ፍቅል ጥፍናው ቀነሰ የሚገርመው እናትየው የአባትየውን ህግ ቢያከብሩም ጡታቸው እያጋተ አስቸገራቸው እጃቸውን በጣም ስለሚያሳዝናቸው ደብቀው ቶሎ ያጠቡታል ቢሆንም እንደ ድሮ እንደ ልቡ ባለመሆኑ አዘንተኝነቱ እንደቀጠለ ነበር አንድ ቀን አባቱ ቤት ውስጥ ልብሳቸውን ይተኩሳሉ እናቱ ውጭ ተቀምጠው እህል ያበጥራሉ ጃምቦ ደጅ ቁጭ ብሎ ያንጉራጉራል ተው ቻለ ሆዴ ሲያልፍ ለሚያልፍ ቀን ምነው መናደዴ እንጉርጉሮ የአባቱን ቀልብ ሳበ ብቅ ብሎ ቢያዩት ጃምቦ ነው በጣም ተገርሞ ከልብ አዝኖ በስጭው ጉድ እኮ ነው ሲያልፍ ለሚያልፍ ቀን ምነው መናደዴ ብሎ አንጉራጉረብኝ አሉ ተደንቀው አንተ ምን ብለ ዘፈንክ የአያሌው መስፍን አዲስ ዘፈን ነው በሬዲዮ ነው የሰማሁት ምን እንዳልክ ገብቶሃል? እንደ እስክስታ ውራጅ ትከሻውን የሰበቀ ቆዘመ ተነሽ ስጭው እንጂ ምን አፍጠሽ ታይኛለሽ ትስቃለች እንዴ ደግሞ ጥርስሽን ያርግፈውቴ እናቱ ደስ ብሏቸው ቤት አስገብተው አጠቡት እሱም ትምህርት ቤት መጥቶ ደስታውን አበሰረ ባህሪውም እንደ ድሮዋ ተመለሰች ፊቱ በደስታ አምሮ የጨርቅ ኳሷን ይዟት ነበር የመጣው ቁንጮ ደግሞ ምንጊዜም ቢሆን ከአፉ ላይ እንደ ፒፓ የሚያንጠለጥለው ጡጦ ነበረው በህይወቴ ጡጦ ለመጀመሪያ ጊዜ ያየሁት ቁንጮ ሲጠባ ነው የእኔ አስተዳደግ በእናቴ ጡት ስለነበረ የጡጦውን ጥቅም የነገሩን ጓደኞች ናቸው
ይጣፍጥ እንደሆን ለማወቅ እንዲያቀምሰኝ ለመንኩት። እሱ ግን እያኩተመተመ ሸሸኝ። ቁንጮ እዚህ እንዲውል ተፈልጎ ቄስ ትምህርት ቤት መጣ እንጂ ከእኛ በጣም የሚያንስ ምንሽል ስለነበር ካልፈለገ አይማርም። የኔታም አይናገሩትም። አንድ ቀን አድፍጬ ጠበቅኩትና ጡጦ ነጥቄ በፍጥነት መጥባት ጀመር። ቁንጮ መሬት ዱብ ብሎ እየተንፈራፈረ ጩኸቱን አቀለጠ። ወይኔ ጡጦውን ነጠቀው ሲል ጮኸ። እኔ ስጠባ ቁንጮ ሲንፈራፈር የኔታ ተክለወልድ ፊት ለፊት አይተውኝ ኖሮ እጅ ከፍንጅ ተያዝኩኝ። የጡጦውን ወተት በቅጡ ሳላጣጥም በዚህ ጥፋቴ ክፉኛ ተገረፈ። በግድ የሚጋተውን የቄስ ትምህርት ቀስ በቀስ እንቁላል በእግሩ ይሄዳል እንደሚባለው ከሀው እስከ መልእክተ ዮሐንስ ዘለቁ። ወንጌልንም ሶስቴ ደገምኩ። በዚህ ወቅት ከአብሮ አደጎቼ መካከል እና ኃይሉ ዶሮ፣ አበረሻቃ፣ ሲሳይ ጎቢ፣ መኩዬ ቀጫጫዋ ዘመናዊ ትምህርት ቤት መግባት ጀምረዋል። ከወንጌል ወደ አንደኛ ደረጃ ትምህርት ቤት መግባት እንደሚቻል ከእናቴ ጋር ተመከርኩ። እሷም ጠዋት ጠዋት ወደ ቄስ ትምህርት ቤት ሲሄድ ማላዘንኝ ሰልችቷት ስለነበር በትምህርት ቤት መለዋወጥ የጸባይ መሻሻል ይታይበታል ብላ ተስፋ በማድረግ በሀሳቤ ተስማማች። አባቴም ዘወትር አርጩሜ ይዞ እኔን ማሳደድ ታክቶት ስለነበር ሳያንገራግር አንዴ ከመዘገቡት ምን ቸገረኝ፣ ለማስመዝገቢያ የሚሆን ገንዘብ ዛሬ የለኝም እንጂ አለ። እኔ ከፍላለሁ አለች እማዬ። ዘልዬ ቅፍ አድርጌ ሳምኳት። እዲያ ፈሳ ትምህርትን ጠበቅ አድርገ ይዘ መጀመሪያ እስኪ ሰውን አባባሉ አልገባኝም። ለውጡ ግን አስደስቶኛል። ወዲያውኑ ቅድመ ዝግጅቴን ጀመርኩ። ስሙኒ ሰታኝ ጸጉሬን ተማሪ ቁርጥ ተስተካከልኩ። ቁንጮዬን ለዘላለም ተሰናበትኳል። በወቅቱ የአራተኛ ክፍል ተማሪ የነበረው ከበደ ደብተሬ ላይ አንድ ማሳሰቢያ ጻፈልኝ። ይህ ደብተር የተማሪ ተስፋዬ ዜራ ነው ደብተር ነው። ማንም እንዳይነካ፣ የነካ 40 ጅራፍ ይገረፋል። ቆጥሬው አንብቤው ተገቢው ማስጠንቀቂያ በተገቢው ቦታ ላይ በመስፈሩ ተደሰትኩ። በዚያ እንኳን የቄስ ትምህርት ቤቴን ዊዝድሮ አድርጌ ዳዊት ሳልደግም ከሳቴ ብርሃን አንደኛ ደረጃ ትምህርት ቤት 0 ክፍል ገባሁ።